የአገልግሎት አሰጣጥን በማዘመን በከተማና መሰረተ ልማት ዘርፍ የሚስተዋሉ ብልሹ አሰራሮችንና ህገወጥ ስራዎችን መከላከል እንደሚገባ የጎንደር ከተማ አስተዳደር አስታወቀ። በከተማ አስተዳደሩና በአጋር አካላት የበጀት ድጋፍ 5.3 ኪሎ ሜትር የአስፓልት ንጣፍ ስራ ለመስራት መታቀዱም ተገልጿል። የጎንደር ከተማ አስተዳደር ከተማና መሰረተ ልማት መምሪያ የ2016 በጀት ዓመት የእቅድ አፈጻጸም ግምገማና የ2017 በጀት ዓመት የእቅድ ትውውቅ አድርጓል። አዲስ አለማየሁ። የጎንደር ከተማ አስተዳደር ከተማና መሰረተ ልማት መምሪያ የ2016 በጀት ዓመት የእቅድ አፈጻጸም ግምገማና የ2017 በጀት ዓመት የእቅድ ትውውቅ አድርጓል። የመምሪያው ምክትል ስራ አስኪያጅ አቶ ታዘባቸው ነጋ የጠጠር መንገዶችን ወደ አስፋልት ንጣፍ ለመቀየር የታቀዱ ስራዎች መኖራቸውን ገልጸው በከተማ አስተዳደሩና በአጋር አካላት የበጀት ድጋፍ 5.3 ኪሎ ሜትር የአስፋልት ንጣፍ ስራዎች ይሰራሉ ብለዋል። ከኮሌጅ ኮንዶሚኒየም ብሪጋታ ያለውን 1.15 አካባቢ ኪሎ ሜትር እሱን ወደ አስፋልት እንቀይራለን ብለናል። ከዛ ተጨማሪ ሽንታ ብላ ጅግዳ ብርቃ እና አቡ አዲስ አለም ያለውን መንገድ ደረጃውን የጠበቀ ጠጠር መንገድ ነው። አሁን ወደ አስፓልት ለማሳደግ ብዙ የሚያደክም ስለማይሆን ስራውን ቀድመን የሰራ ነው ስለሆነ እሱንም እንሰራለን ብለናል። እዛም ላይ ወደ 4.15 አካባቢ ይዘናል። አጠቃላይ ወደ 5.35 አካባቢ ኪሎ ሜትር እንሰራለን አስፓልት ብለናል። የጎንደር ከተማ አስተዳደር ቤቶች ልማት ጽህፈት ቤት ኃላፊ ሰላማዊት ቦጋልና የጎንደር ከተማ ደንብ ማስከበር ጽህፈት ቤት ቁጥጥር ባለሙያ ሰውነት አጥናፉ እንደገለጹት በከተማ የሚገነቡ መሰረተ ልማቶች ደረጃቸውን የጠበቁ እንዲሆኑ የክትትል ስራዎች እየተሰሩ ነው ብለዋል። እነዚህ ቤቶች ምን ያህል እየተሰሩ ነው፣ ግንባታቸው ምን ያህል እየሄደ ነው፣ ምን ችግር አለባቸው የሚለውን ነገር ራሱን የቻለ ቡድን ስላለው እሱ ቡድን ሂዶ ክትትል ቁጥጥር ያደርጋለኝ። የሚያጋጥሙ ችግሮች ካሉ ደግሞ ለሚመለከተው አካል ያጋጠሙ ችግሮች እንዲፈቱ ይህን ክትትል እናደርጋለን። 2800 የሚሆኑ ህገ ወጦችን አፍርሰናል። ወደ 52600 ካሬ ሜትር የሚገመት መሬት ለመንግስት ካዝና ገቢ እንዲሆን በዝግጅት ላይ አለ። ከነዚህ አጠቃላይ ወደ 2,700,000 የሚገመት ቅጣት ህገወጦችን ቀጥተናል። በዘርፉ የሚስተዋሉ ብልሹ አሰራሮችን ለመቅረፍ የስራ ኃላፊዎች የተሰጣቸውን ተግባር በተገቢው መንገድ መወጣት እንዳለባቸው የጎንደር ከተማ አስተዳደር ምክትል ከንቲባ ወይዘሮ ደብሬ ኋላ አሳስበዋል። ከቤት አቅርቦት አኳያ በከተማችን ያለውን ችግር አይተን የምንፈታበት ሁኔታ ማመቻቸት ይጠይቃል። ሁለተኛው በዘርፉ ያሉ ብልሹ አሰራሮችና ህገወጥ ስራዎችን በተገቢው መንገድ የአገልግሎት አሰጣጣችንን ወደ ዲጂታል በመቀየር የመሬት ሀብታችንን ክትትል ቁጥጥር በማድረግ ስራዎችን ምንሰራበት ሊሆን ይገባል። ጅምር ፕሮጀክቶችን ሰርተው ለማጠናቀቅ በትኩረት ሊሰራ እንደሚገባ በውይይቱ የተነሳ ሲሆን የተጠናቀቁትንም ማህበረሰቡ ሊጠብቃቸው እንደሚገባ ተመላክቷል።